በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን የክብርት እናታችን የቅድስት እናታችን ስሟ በሰማይ በምድር በምሕረት በማለት በማትረፍ በማሳለፍ ስለሰለጠነ የወላዲት አምላክን የምስጋናዋን መጽሐፍ አርጋኖን ማንበብ እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖን የማክሰኞ እመቤቴ የተመረሽ ድንግል ማርያም ሆይ ከዕብራይስጥ ማርያም የተባልሽ አምላክን ከአንቺ ጋር በመሰደዱ በግብፅ መከራ ሽማልድሻለሁ። መንገድ በመሄድ የድካምሽ ሐሳብ በልጅሽ ፊት ይቁም። ስለ ኃጢአት መማለጃ ይሆን ዘንድ በምድረ ገብፅ ያገኘሽ የረሃብና የጽም ሐሳብ በበኩር ልጅ ፊት ይቁም። ስለ ኃጢአት ማቀለያ ይሆን ዘንድ ከዓይንሽ የፈሰሰው የእንባ ጎርፍ በፊትሽም የተንጠባጠበው በልጅሽ በወዳጅሽ ፊትም የወረደው አሁንም ደግሞ በልጅሽ በወዳጅ ፊት ይቁም። ስለ ኃጢአቴ ማዘክሪያ ይሆን ዘንድ የሰራሁትን ኃጢአት ባስበው ልቡናዬ እጅግ ደነገጠብኝ። አእምሮ ሳለኝ አለል ዘለል እያልኩ ጽራት መኖርን ባሰብኩ ጊዜ ልቡናዬ እጅግ ደነገጠ። የኃጢአቴን ብዛት በተቆጣጠርኩ ጊዜ ልቡናዬ እጅግ ደነገጠ። አንድ ሰዓት እንኳን ኃጢአት ለመስራት አላቋረጥኩ። በሰውና በመላእክት ጉባኤ መካከል ራቆቴን መቆሜን አሰብኩ። በአይነ ልቡናዬ መለከት ዘንድ ወዲህና ወዲያ ተመላለስኩ። ምናልባት የሚረዳኝ ባገኝ ከዚህ እጅግ ከሚያስፈራው ከሰራሁትም ኃጢአት ፍዳ የተነሳ ምናልባት የሚዋሰኝ ባገኝ ብዬ፣ ነገር ግን በማማለድ እኔን ለማዳን የምትሽዩን አንቺን አማላጅ አገኘሁ። ዘውትሬም ከኔ እንዳትርቂ ያውቃለሁ አወቅሁ። እንግዲህ በፍቅር ያስኩሽ በጣቶቼ አይደለም፣ በሃይማኖት ያስኩሽ በመዳሰስ አይደለም፣ በእደ ህሊና ያስኩሽ በእደ ስጋ አይደለም። እደ ህሊናዬን ግን የሰው ኃይለኝነት ሊያስተው አይችልምና የሰይፍ ስለትም ሊቆርጠው አይችልም። ልትደግፊኝ ያስኩሽ ልትይኝ ግን አይደለም። ወደ ላይ ከፍ ከፍ ልታደርግኝ ያስኩሽ ወደ ታች ልታወርጅኝ ግን አይደለም። ለዘላለሙ ያስኩሽ ለእድሜ ልክ ብቻ አይደለም። እናቴ ሆይ ነፍሴ ባንቺ ዘንድ ትክበር። ስለ ቸርነትሽ እናቴ ነሽ፣ ስለ ንግስትነትሽም እመቤቴ ነሽ። ስለ ፍቅርሽ የታመንሽ ስለ ልጅሽም የመድኃኒት ቀንድ ሆይ አስቢኝ። እንደወደድኩ ቀር ዘንድም አትርሺኝ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ እናት ልጇን ትረሳለችን? የወለደችውን እሳት ምርምን? ምንም እናት ልጇን ምንም የሆዷን ፍሬ ባታስብ፣ አንቺ ግን አስቢኝ፣ አትርሽኝ። ሁልጊዜም በልብሽ አኑሪኝ። በአፍሽ የተጠራ በፊትሽም የተቀረጽኩ ልሁን። ኃጢአቴም እንደ መጋረጃ ሆና በእኔና በእግዚአብሔር መካከል ቢጋርድ የጸሎቴንም ማድረግ ቢከለክል ነቢዩ ኢሳያስ እንደተናገረው እንዲህ ሲል እንዲህ ይላል እግዚአብሔር የሰራዊት ጌታ፣ በእውኑ ዓይኖች አያዩምን? ጆሮ አይሰማምን? ነገር ግን ኃጢአታችሁ በእኔና በእናንተ መካከል ይቆማል። አንቺ ግን እመቤት የተመረሽ ድንግል ማርያም ሆይ በዕብራይስጥ ማርያም የተባልሽ የኃጢአቴን መጋረጃ አስወግጅ፣ አርቂው። እመቤቴ ሆይ ጸሎቴ እንዲያርግ ኃጢአቴን ለማቃለል ወደ ልጅሽ ጆሮ እንዲገባ ከእኔ ዘንድ ያለ ጸሎት ወደ ልጅሽ ጆሮ ይላክ። ከእርሱም ዘንድ ይቅርታ ወደ እኔ ይምጣ። ከስጋ ርኩሰት ያነጻኝ ዘንድ ከስራዬም ፍዳ ያድነኝ። መሃይምናንን የምትጋርድ የጽድቅ ጋሻ ድንግል ሆይ ምናፍቃንንም የምታሸብራቸው ለጸላት ከመሸነፍ አድኝ። ለጸላት መሸነፍ እንደ እሳት ነበልባል ልብ ያቃጥላልና ፊትም እንደ ዋሻ ጨለማ ይጠቁራል። ደስ ላለው ሰው ልብ ምልክቱ ብሩህ ፊት ነው። በመጋደል ጊዜ ፈሪ፣ በመፋጠንም ጊዜ ደካማ አታድርጊኝ። ድንግል ሆይ የፍቅርሽ ብርሃን እንደ ፀሐይ ብርሃን አይን ልቡናዬን አበራው። እንደ ፀሐይ ብርሃን ጠዋት ሲነጋ እንደሚወጣ እንዲሁም የፍቅርሽ ብርሃን ከራሴ ጀምሮ እስከ እግሬ ድረስ ተዘረጋ። የደም ግባትሽ ማዳነቅም በእኔ ዘንድ የተደነቀ ሆነ። ላይሽም እንደ ሜላት ግምጃ የተወደደ ነው። የዘውድሽም ብርሃን ጽሩይነቱም በሶስቱ ህብር እንደተቀረጸ ቀስተ ደመና አስተያየቱ ያማረ የተወደደ ነው። ነጫጩንም አበባ እንደሚያብብ እንደ ናርዶስ በገነትም እንደሚያቅላላ እንደ ሮማን አበባ በየጫፉም እንደሚያፈራ እንደ ወይን ፍሬ ነው። የሽልማትሽ ጌጥም እጅግ ያማረ የተወደደ በሰውና በመላክ ዘንድም የተደነቀ ነው። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ሆይ ራሴን ለስምሽ ዘፋኝ አማሪት አደረግኩ። ልቡናዬም ለድንግልናሽ ምስጋና በማህሌት ለማገልገል ይወዳል። ሙሴና የእስራኤል ልጆች ሁሉ የኤርትራን ባህር በተሻገሩ ጊዜ ለእግዚአብሔር ምስጋና ዘፈኑ፣ አገለገሉ። እንዲህ ሲሉ ምስጉን እግዚአብሔር እናመሰግናለን። የአሮን እህት ማርያም እርሷ ደግሞ ከእስራኤል ልጆች ጋር ስለ ፈርዖንና ስለ ሰራዊቱ መስጠም
የወገኖቿ ልጆች ከባህር በደህና ስለወጡ ዘፈነች፣ እንዲህ ስትል፦ የእግዚአብሔር ሥራ ይደንቃል፣ ፈረሱንና የሚቀመጠውን ወደ ባህር ጣለው። ዳዊትም እግዚአብሔርን ስለማመስገን ዘፈነ፣ ከጦሩ አድኖታልና፣ ከሳውልም ራራለት። ከአቤሴሎምም ከልጁ አሳፍና የቆሬ ልጆች ለእግዚአብሔር መገዛት ዘፈኑ። ኢሳያስም ስለ ራሳቸው ትካዝ ስብሐተ ፍቅሩ የወዳጁን ዘፈን ዘፈነ። ዲቦራም ስለ ሲሳራ ሞት ዘፈነች። ሰለሞንም ስለ ክርስቶስና ስለ ቤተ ክርስቲያኑ ዘፈነ። እኔም ደግሞ ስለ ውዳሴሽ ራሴን ዘፋኝ አማሪት አደረግሁ። እግዚአብሔርንም ባመሰገንኩ ጊዜ በአንቺ ለስሙ ምስጋና ያቀርባለሁ። በስምሽ ጸሎቴን በጸለዩ ጊዜ ጸሎቴን ለልጅሽ አቀረብኩ። ላችን በዘፈኑ ጊዜ ለልጅሽ ዘፈኑ። በገና የመሰንቆ ያንቺ ነሽና ደስ ብሰኝ በአንቺ ደስ እሰኛለሁ። ባዝንም በአንቺ እጽናናለሁ። መከራና ችግር ቢያገኝ ወደ አንቺ እጮኻለሁ። የአመፀኛ ምላስ ቢያስከፋኝ ወደ አንቺ ፊት እማልላለሁ። ሰውነቴም የወደደችው ነገር ቢኖር አንቺን እለምናለሁ። በመታመን የሻቱትን የተመኙትን በአንቺ ያገኛለሁ። መታመን ያድናል፣ ሃይማኖትም ያስቀናል። መታመን ያነጻል፣ ሃይማኖትም ያረቅቃል። መታመን ተስፋ ያደርጋል፣ ሃይማኖትም ይሰጣል። መታመን ይጀምራል፣ ሃይማኖት ይፈጽማል። መታመን ያጋድላል፣ ሃይማኖትም ይጋርዳል። ሃይማኖት ተራራ ያፈልሳል፣ ወደ ደፈረሰው ባህር። ጌታ በወንጌል እንደተናገረ እንዲህ ሲል የሰናፍጭ ቅንጣት የሚያህል የእሳት ብልጭታ የሚያህል ሃይማኖት ቢኖራችሁ ይህን ተራራ ከዚህ ተነስተ ወደ ያሂድ ብትሉት ይሄዳል። ይችንም ሾላ ከስርሽ ተነቅለሽ ወደ ባህር ውደቂ ብትሏት እንደተናገራችሁት ይሆናል፣ የሚሳናችሁም የለም። ጳውሎስ እንዲህ አለ፣ ለሚያምን ሁሉ ይሆንለታል፣ ስለሚጠራጠሩትም። ሐዋርያቱ እንዲህ አለ፣ ሁለት ልብ ያለው ሁሉ በመንገዱ ሁሉ ጸና አይደለም። ደግሞም እንዲህ አለ፣ ተጠራጥሮ የሚለምን ነፋስ የሚመታውን የሚመልሰውን የባህር ሞገድ ይመስላል። ደግሞ የሚጠራጠር ልቦናውንም የሚወላውን በአፉ እንጀራ ይዞ የሚሄድ ውሻ ይመስላል። ሁለተኛ ውሻ ተከታትሎ ሲደነባበር ከትልቅ ባህር ዳር ደረሱ። ጥላውንም በውሃ ዳር አየ። እንጀራ ይዞ በውሃ ውስጥ ሌላ ውሻ አለ መስሎት ያንን ያፉን እንጀራ ትቶ ከውሃ ውስጥ ገባ። ያም የተከተለው ሁለተኛ ውሻ ያንን እንጀራ ይዞ ሄደ። ያ ግን ከባህር ወጥቶ ያንንም ይህንን ሁለቱንም አጣ፣ ይህንንም ያንንም አላገኘም። እንዲሁም እየተጠራጠረ የሚጸልይ ሁሉ ዋጋውን አያገኝም። የጸሎቱ ዋጋ ለሌላ ሳይጠራጠር ለሚጸልይ ይሆናል እንጂ። ስለዚህም እኔ በጸሎትሽ ለመታመን ተጋሁ። ድንግል ሆይ የልጅሽ መታመን ከልቦና አይወጣም፣ ፍቅርሽም ከልቦና አይናወጥም። እዳም ችግርም ቢያገኘኝ በአንቺ ይታመናል፣ አንቺ በጸሎትሽ እንድትፈጽሚልኝ። በዕብራይስጥ ማርያም የተባለች የተመረጥሽ ድንግል እመቤቴ ማርያም ሆይ በወርቅ ግድግዳ ላይ የተሰራሽ የእንቁ ጉልላት አንቺ ነሽ። ለራሴ ጌጥ ቀጸላ ሁኚኝ። የምስጋናሽ ፍጻሜ ወዳለበት ትደርስ ዘንድ በክንፈ ሕሊናዬ ወደ አየር ተነጠቁ፣ ሀሳቤም ልሾ ሆኖ ተመለሰች። ከምስጋናሽ ከእኩሌታ እኩሌታ ሳትደርስ ዳግመኛም ውዳሴሽን ወደ ማወቅ ባህር ለሆኝ ወደድኩ። ወደ ክብርሽ ገነት ገናናነት ወደ ምደርስ ዘንድ ደከምኩ። የአንዲቱም ማዕበል ሞገድ ያህል እንኳን አላለፍኩም። ወደ ጽርሐ አርያም ጠፈር ለመድረስ የሚቻለው ማን ነው? ከምድር በታች ወዳለው ባህር መሰረትሽ ማግኘት ማን ይችላል? ድንግል ሆይ ክብርሽ ገናናነትሽ ጠንቅቆ ለመናገር የሚቻለው ማን ነው? በመሃይማናን ዘንድ ስምሽ የጣፈጠ ነው። ከምስጋናሽ ጋር በጠሩሽ ጊዜ ሃይማኖታቸው በቀና ምዕመናን ሁሉ አፍ ስምሽ ጥዑም ነው። ከውዳሴሽ ጋር በጠሩሽ ጊዜ በቤተ ክርስቲያን ሁሉ አፍ ስምሽ የጣፈጠ ነው። ከምስጋና ጋር በጠሩሽ ጊዜ ስምሽ ከወተት ከማር ወለላ የጣፈጠ ነው። የድንግልናሽ ኃይል የሚሰደብ ያለ ዘር ያለ ሩካቤ ጸንሰሽ ያለ ዘር ያለ ሩካቤ እንደወለድሽ የማያምን እርጉም ነው። ከርኩሰት ሁሉ ንጽሕት ከኃጢአትም ሁሉ የጸራሽ እንደሆንሽ የማያምን እርጉም ነው። ከአንቺ የተወለደው እግዚአብሔር እንደሆነ የማያምን እርሱም ከወለድሽ በኋላ በድንግልና እንደኖርሽ የማያምን እርጉም ነው። የማያከብርሽ ለልንናሽም የማይሰግድ ለዘላለም እርጉም ነው። በፍጹም ልቦናው የማይወድሽ ከትልቅ ሀሳቡም የማያከብርሽ እርጉም ነው። በከንፈሮቹ የማያመሰግንሽ በአንደበቱ የማይመርቅሽ እርጉም ነው። ለክብርሽ የማይሰግድ ገናና ለገናናነትሽም የማይገዛ ድል ፈንተው ጽዋ ታርታው ገሃነመ እሳት ነው። ድንግል ሆይ የሚወዱሽ የተወደዱ ናቸው። ንግሥት ሆይ የሚያከብሩሽ የከበሩ ናቸው። ንጽሕት ሆይ የሚቀድሱሽ ሁሉ የተቀደሱ ናቸው። ፍስት ሆይ የሚመርቁሽ የተመረቁ ናቸው። ልዕልት ሆይ የሚያደንቁሽ የተደነቁ ናቸው። ውድስት ሆይ ለንግሥትነትሽ የሚገዙ ሁሉ የተባረኩ ናቸው። አሁንም ከስንፍና እንቅልፍ እንንቃ። የልጅሽ የወዳጅሽን ምስጋና በሚያስቀር በክቡር እንቅልፍ እንደበድን አንሁን። አንቺም ደግሞ ቀኝ እጅሽን ዘርጊ፣ እኔንም ከሚታዬ ለማንሳት ከሰው ደም የተጸማ ጸላት ለጸሎት ሊነቁ በወደዱ ጊዜ በአይን ቅንድብ ላይ እንቅልፍ ያበዛልና በማንቀላፋትም ሽፋሽፍትን ይሰብራል። ምስጋናንም ስለማስታጎል ይህን ሁሉ ይተናኮላል። ቢነቁም እንቅልፍ ከአይን ቢርቅ የዚህ ዓለም ንብረት ውዳሴ ከቶ በማሳሰብ ደግሞ ይተናኮላል። ሰይጣን ከቶ እንደ ጸሎት ማስታጎል የሚወደው የለም።
ጸሎት ፍላጻ ነው እና አይኑን ይወጋል። ከሚጸልይ ሰው አንደበት እሳት ወጥቶ ሰይጣንን ያቃጥሏልና ሰይጣንም ስለዚህ ከበጎ ስራ ሁሉ ጸሎትና ትጋትን ይጠላል። ይልቁንም የአንቺን ምስጋና ወሬ ሲሰማ በብስጭት ጥርሱን ያፋጫል። የምስጋናሽ ወሬ በእርሱ ዘንድ መራጃ ነውና ወገቡን ይሰብረዋል፣ ሰይፍ ነውና ራሱን ይቆርጣል። ከስምሽ አጠራር የተነሳ መብረቅ በኃይል ሲጮህ እንደሰማ ሁሉ ይደነግጣል። አንቺ ከተወለድሽ ጀምሮ ፈጽሞ እረፍት አላገኘም። በአንቺ ታመመ፣ በልጅሽ ተጨነቀ፣ በአንድ ልጅሽ መስቀል ስቃይ አገኘው። ከፍጡራን ወገኖች ሁሉ ይልቅ ሰይጣን አንቺን ይጠላል። በግብር አምላካዊ አምላክን ለመውለድ በመጽነስሽ ጊዜ እርሱ በአይሁድ ልቡና ክፋትን አገባ። እንዲህ ሲል በዘር በሩካቤ እንደተወለደ ከዮሴፍ እንደሆነ በአይሁድ ልቦና ቅናትን አሳደረ። በልጅሽ ላይ እንዲተባበር የግድ አላቸው። እንዲሰቅሉትም እሺ በጎ አሰኛቸው። ሰቅለውም እርኩሳን አይሁድ ምራቃቸውን በፊቱ እንዲተፉበት እስኪሞት ድረስ ርግርግ ለማለቱ መጻጻውን ከሐሞት ጋር እንዲያጠጡት አደረጋቸው። ሙቶም ከተቀበረ በኋላ በመቃብሩ ጠባቂዎቹ እንዲሾሙ አይሁድ ዘበዘባቸው። ጠባቂዎቹ እንደተነሳ በነገሯቸው ጊዜ ዳግመኛ ዘበዘባቸው። ለጠባቂዎቹ ወርቅ እንዲሰጧቸው የትንሣኤውን ምስክርነት ያሳብላቸው ዘንድ ሌሊትኛ ተኝተን ደቀ መዛሙርት መጥተው ሰርቀው ወሰዱት እንዲሉ አስተማራቸው። በእረፍትሽም ጊዜ የአይሁድን አርበኞች በልጅሽ ደቀ መዝሙርት ላይ በጠላትነት አስነሳ። በድንሽን ጥለው እስከ ሸሹ ድረስ ከቅዱሳን ሁሉ ይልቅ ሰይጣን አንቺን ይጠላልና። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ እንግዲህ በእርሱ ላይ አሰልጥኝ። የራሱን ረግጠው ዘንድ በበኩር ልጅሽ መስቀል ፍላጻ ነድፈው ዘንድ አሰልጥኝ። ሰለባ የሌለው ይህን ጎስቋላ ገለው ዘንድ ንግሥቶ አሰልጥኝ። ንግሥቶ ይህን በመለኮት ሰይፍ ራሱን ቆርጠው ዘንድ ንግሥቶ ይህን ንቤት ቤት ያሳለቅበት ዘንድ ተይ። የልጅሽ እጅ ያጸናው ክንዱን በሌለ እጅ ይዞ የጣለው መንፈሳዊ ረቂቅ ኃይሉም ጥልቀቱም ወደማይታወቅ ርዝመቱም ወደማይገኝ ወደ ገሃነም ገደል ይጣለው። የሲኦንንም መዝጊያ ይቆልፍበት። ይህ ሐሰተኛ ቀማኛ ከውስጧ እንዳይወጣ በድንግልናሽ ላይ የስድብ ነገር ስለተናገርኩ ቀን ነው። መንፈሳዊንም ጽንስሽን ስላዛበለ ቀን ነው። በድንግልና መውለድሽንም ስለሰደበ ቀን ነው። በናዝራዊው በልጅሽ ላይ የአይሁድንም ልቦና ስላከፋበት ቀን ነው። ያለ መድኃኒት እርሱን እንዲገሉ ስላስጨከናቸው ቀን ነው። ስለ አንቺም ስድብ ስለ ልጅሽም ቀን ነው። በመዝሙር እንደተናገረ እንዲህ ሲል በቤትም ቅናት በልታኛለችና የሚላገዱ መላገድ በላይ ወደቀ። ነቢዩ እንግዲህ አንቺን የእግዚአብሔር ቤት አለሽ፣ የሚላገዱ መላገድ በላይ ላይ ወደቀ ያለውም የአይሁድ ተናግሮት ነው። ሰይጣን ካስተማረችው ምቀኝነት የተነሳ በእግዚአብሔር ልጅ ላይ የተናገሩት ስድብ ነው። የዮሴፍ ልጅ ነው ሲሉ የእግዚአብሔር ሀገር ሆይ እኔ ስለ አንቺ ደስ ይሰኛለሁ። ነቢያት ፀሐይን ለመውለድ እንደተዘጋጀች ያዩሽ ነባቢት ሄዶም ሆይ በአንቺ ሀሴትን አደርጋለሁ። ሰለሞን ወንድምሽ እንደተናገረ እንዲህ ሲል ይህቺ ማናት እንደ ማለዳ ብርሃን የምትታይ? ዳግመኛም እርሱ መሸከሚያ ብሎ ጠራሽ ተናግሯልና እንዲህ ሲል ሰለሞን ለራሱ መሸከሚያ አሰራ። ልጅሽ ኢየሱስ ክርስቶስ ሰለሞን ይባላል። ሰለሞን ማለት ፍቅር፣ ሰላም ማለት ነው። ጳውሎስ እንደተናገረ እንዲህ ሲል በመስቀሉ ሰላምን አደረገ፣ ጽልንም ገደለው። ብዙዎች ነቢያትና ጻድቃን አንቺን ሊያዩ ወደዱ፣ አላዩ ምሳሌሽን እንጂ። የልጅሽን የመለኮትነቱን ምስጢር ያየን እኛ ግን በቅድስት ጠረጴዛ ስጋውና ደሙን ቁርባኑን ተቀበልን። አንድ አካል አንድ አምሳል በመሆናችን የተመሰገንን። የእግዚአብሔር ልጅ ትሕትና የተደነቀ ነው። ይህ የተደነቀ ትሕትና እንደምን ያለ ነው! ለዚህ አንክሮ ይገባል። እንዲህ ያለ ትሕትና ያሳየ ማን ነው? ስጋውን ቆርሶ ሰጠን። ንጹሕ ስጋውን በማዋሃድ ስጋችንን ለማንጻት የመድኃኒቱን ጽዋ ደሙን ሰጠን። በክቡር ደሙ ደማችንን ለማክበር በደቀ መዝሙርቱ ላይ መንፈስ ቅዱስን በንፋት በማሳደሩ ለእኛ መንፈስ ቅዱስን ሰጠ። መንፈስ ቅዱስን በመስጠት ነፍሳችንን ለመቀደስ ከእርሱ ጋር ሊያስተካክለን ወራሾችም ሊያደርገን። ኑ እንግዲህ ይችን ንጽሕት በቅና ክብራት እናግናት። የድህነታችንን መስዋዕት የሚሆነውን በግ ወልዳልናለችና ንጹሑን የዝናብ ውሃ የተሸከመችልን የብርሃን ደመና እርሷን እናግናት። እናትነት ከድንግልና አስተባብራ የያዘች እርሷን እናመስግናት እስከ ዘላለም ድረስ ለአብርሃም ልጆች መመኪያ የሆነች እርሷን ኑ ክብሯን ገናናነቷን እንናገር። ቅድስተ ቅዱሳን የተባለችውን ሁለተኛ ክፍል እርሷን ኑ እናመስግናት። በዚህች ሕግ በዚህችም ኪዳን አለባት። ሙሴም በኦሪት የተጻፈውን ለሕዝቡ ከነገረ ወዲያ ድንኳኑ የሥራቸውንም ዕቃ ሁሉ ንዋየ ቅዱሳቱን ይረጫል። እንዲሁም ልጅሽ
ለደቀ መዛሙርቱ ወንጌልን ካስተማራቸው በኋላ በእንጨት መስቀል ላይ ራሱን ሰዋል። በአምላካዊ ደግሞ ፈሳሽነትን ሀይማኑን የተቀቡ አደረጋቸው። መለኮት የተዋሃደ የኢየሱስ ክርስቶስ ደም በእውነት ነው። ይህ ደም ስላፈሰሰ ወንድሙ እንደሚከስ እንዳቤል ደም አይደለም። እግዚአብሔር ቃይልን እንደተናገረው እንዲህ ሲል የወንድምህ የደሙ ቃል ወደ እኔ ደረሰ። የሕዝብና የአሕዛብን ኃጢአት የሚያርቅ ነው እንጂ ጌታ ለደቀ መዛሙርቱ እንደነገራቸው እንዲህ ሲል ኃጢአት በሚሰረይ ገንዘብ ስለ እናንተ የሚፈስ ደሜ ይህ ነው፣ ንሱ ጠጡ። ይህ ደም ስለ ወይን ቦታ እንደሞተ እንደ እስራኤላዊ እንደ ናቡቴ ደም አይደለም። ለበጎቹ ቤዛ የተሰቀለ የናዝሬቱ ኢየሱስ አምላካዊ ደም ነው እንጂ ይህ ኃጢአትን ለማድረቅ የማይችሉ የአሮን ልጆች እንደሚሰዉት ላም ደም አይደለም። የዓለሙን ኃጢአት የሚሸክም የእግዚአብሔር በግ ንጹህ ደም ነው እንጂ ይህ ደም በቀራንዮ የፈሰሰው ነው። በ11 ሰዓት ጊዜ የአይሁድ ፋሲካ አለፈ። ይህም ደም ዘውትር የሚቀዳው ፈሳሽነቱ ከዘላለም የማይደርቅ ነው። ይህ ደም የእኔ ዋጋ የዕዳዬም ከፋይ ነው። እኔ በዚህ ደም ተማጥኛለሁ። እድል ፈንታዬ፣ ጽዋ ተርታዬ ፍሬ ከሌላችሁ ጋር እንዳይሆን ይህም ከአንቺ ሰው የሆነው አምላክ ደም የሚረባኝ የሚጠቅመኝ ይሁነኝ። ቅድስት ድንግል ሆይ በክርስቶስ እንድድን በክርስቶስም እንድኖር በክርስቶስ ነፍሳትን ከሚወጡ ከእባቦች እንድቤዥ አድርጊ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤት የድንግል ማርያም ሆይ ፍጡራንን ሁሉ ከሚጎዳ ደዌና መከራ አድኝ። በጉጉት በሰጎን ተመስለው ከሚያስጡ አጋንንት አድኝ። አስማት ከሚጽፉ ጠልሳም ከሚጠለስም በወፍ ከሚያመልኩ በእሳት ከሚያማርቱ ጠጠር ከሚጥሉ ጠንቋዮች እንጨት ጠርቦ ድንጋይ ለሕዝብ ከሚያመልኩ አድኝ። ከዛፍ እግር ከተራራ ስር ለጣዖት ለአጋንንት ከሚሰዉ በፀሐይ በጨረቃ በከዋክብት ከሚያመልኩ በመጽሐፍት ምልክት ከሚጠነቁሉ አድኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ ይህን ሁሉ ከመስራት ይህን ሁሉ ከሚሰራ አድኝ። እኔ ግን በልጅሽ ልኖር በባህሪ አባቱም ልድን በመንፈስ ቅዱስም እጅ ልጠበቅ እወዳለሁ። በሶስትነቱ የሃይማኖት ፈትል ተይዤ ልኖረው እፈቅዳለሁ። የተሸረበ ፈትል ፈጥኖ አይቆረጥምና ሶስቱ ስላሴን በማመን ድንጋይ መሰረት የታነጸውን የሲኦልን አጋንንት አይችሉትም፣ አይበረታቱበት። እኒህም ደግሞ እንደመጣባቸው የሚገሱ እንዳገኙ የሚጠቅሱ መናፍቃን ናቸው። ቅድስት ቤተ ክርስቲያን ትንቢት የተናገረችባቸው እንዲህ ስትል ቀበሮችን አጥምዳቸው ያዙልን፣ ጥቃቅኑንም ቀበሮች ወይናችን ቦታ የሚያጠፉትን ወይናችን አብቧልና። ድንግል ሆይ በስን ካለው ጉድጓድ ጎዳና ከመሄድ እንድርቅ በቀናው ጎዳናም እንዲሄድ አድርጊኝ። ድንግል ሆይ ዶሮ ገላግልቶቿን በክንፎቿ በታች እንድትሰውር በክንፈ ረድኤትሽ ጥላ ሰውሪኝ። ድንግል ሆይ ያማረ የተወደደ የነቢያት ነገር ተነገረልሽ፣ ያማረ የተወደደ ምስጋናም ስላንቺ ተደረገ። የአብ ልዑል ክንዱ ከደነሽ፣ የመንፈስ ቅዱስ ክንፉ ቀረበሽ። አንድ ልጁ ከአንቺ ሰው በሆነ ጊዜ መልአኩ ገብርኤልም ባበሰረች ጊዜ ይህ አካላዊ ቃል ከገብርኤል ብስራት ጋር በሆድሽ ገባ። በመሃል እጁ የሚሸክም እርሱ ሲሆን ተሸከምሽው። ሳይሰማ ወደ አንቺ መጣ፣ ሳይታይ ወረደ፣ ሳይታወቅ ተጸነሰ። ወንጌል ላይ እንደተናገረ እንዲህ ሲል በኩር ልጇን እስከወለደች ድረስ ዮሴፍ ድንግል ማርያምን አላወቃትም። ስለ እነዚህ ነገር የሳቱ የተሰናከሉ ብዙዎች ናቸውና ከወለደች በኋላ ዮሴፍ በግብር አወቃት በማለት እኒህንም መናፍቃን የኤጲፋኒዎስ መጽሐፍ ጸረ ማርያም ይላቸዋል። እርሳቸውም ለራሳቸው የሐሰት ምክንያት አደረጉ። መጽሐፍ በተናገሩ ቃል እንዲህ ሲል አዳም ሔዋንን አወቃት፣ ቃየልም ዳግም ሚስቱን አወቀ። በነገስታት መጽሐፍ ደግሞ እንዲህ ይላል አቢሳን ዳዊት አላወቃትም። ይህን ነገር ምክንያት አድርገው ወደ ድንግል መለሱ። ከወለደች በኋላ ከዮሴፍ ተገናኘች በማለታቸው አወቃት ማለት ግን ወደ ሁለት ነገር ይተረጎማል፣ ከማወቅ ወደ አለማወቅ፣ ከመገናኘት ወደ አለመገናኘት። ወንጌላዊ ግን የብሔር ልጇን እስከወለደች ድረስ ዮሴፍ ድንግልን አላወቃትም ማለቱ አምላክ በሆዷ ስላለ የድንግል መልኩ ይለዋወጣልና ነው። መልኩ በሆዷ በተለዋወጠ ጊዜ ከእርሱ ጋር እንደ እርሱ መልኩ ይለዋወጣል። እንደ ንጹህ ብርሌ መልክ በውስጧ ባኖርበት ጊዜ ውሃ መስሎ እንዲታይ፣ የወይን ጠጅ ባኖርበት ጊዜ ወይን ጠጅ መስሎ እንዲታይ፣ በውስጡም ያለ ቀይ ነገር ቢሆን እንዲቀላ፣ ቁጸልጽልም ቢሆን እንዲቁለጸለጽ፣ ድንግልም እንዲሁ የልጇ መልክ በሆዷ በተለወጠ ጊዜ የእርሷ መልክ ከእርሱ ጋር እንደርሱ ይለወጣል። እንደ ሮማን አበባ የምትቀላበት ጊዜ አለ። እንደ ናርዶስ አበባ የምትረጣበት ጊዜ አለ። እንደ ጽጌረዳ የምታንጸባርቅበት ጊዜ አለ። እንደ ገነትም ተክል የምትለመልምበት ጊዜ አለ። ከወለደች በኋላ ግን መልኩ አልተለወጠም። በመልኩ መለወጥ መልኳን የሚለውጠው ልጇ መለኮት ከእርሷ ከነሳው ትስብት ጋር ከሆዷ ወጥቷልና የልዑል እግዚአብሔር ጥበቡ እንደምን ያለ ነው! ምን ይረቅ ምን ይጠልቅ ለዚህ አንክሮ ይገባል።
የልዑል ኃይሉ ሥራ ፍጹም ገናና ነው፣ ፍርዱም እውነት ነው፣ የስሙ ምስጋናም ብሩክ ልዑል ነው። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያምን ወደዳት፣ አከበራት፣ ከፍ ከፍ አደረጋት፣ በሁሉ ላይ አሰለጠናት፣ ሁሉንም አስገዛለት። አምላክን በድንግልና የወለደች እርሷን የንጽህና የቅድስና መሰረት ሆነች። አቤቱ ሆይ ክብሯን ገናናነቷን በመረዳት አመሰግናት ዘንድ ለልቡና የድምር እውቀት ስጥ። አቤቱ ሆይ ለአንደበቴ ኃይለ ቃሉን ስጥ። የማህፀኗን መክበር የድንግልናዋን ነገር አወራ ዘንድ እርሷም ደግሞ እኔን ለማዳን የታመነች ናት። ለድንቁርናዬም ልቡና ለዓይኔም ብርሃኗ ለጆሮዬም የበጎ ምስራች ወሬ ናት። ለእጆቼም የቅድስና አንባር ለእግሮቼም እውነተኛ ጎዳና ለአንገቴም ድር ያሸንክታብ ለራሴም አክሊል ዘውድ ለአፌም የጣፈጠ እንጀራ ለአፍንጫዬም የሽቱ መዓዛ ለመዋረድም ከፍታ ለህመሜም ጤና ናት። ድንግል ሆይ ንጽህናን እንደ መላእክት የለበስሽ እንደ ነቢያት መንፈስ ቅዱስን የተመላሽ ሁሉንም አሸናፊ በሚሆን በልዑል እግዚአብሔር እጅ የታነጽሽ የመለኮት ማደሪያ ነሽ። የአሕዛብ ብርሃን፣ የነገሥታት ኃይል፣ የምድር መሠረት፣ የሰማይ ጽናት፣ የአየር ርቀት፣ የባህር ጥልቀት፣ የደመና ግዘፍ፣ የዘመና የዝናማት መታዘዝ፣ የፀሐይና የጨረቃ የከዋክብት ጸዳል አንቺ ነሽ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ በሁሉ ተመሰልሽ፣ በሁሉ መሰሉሽ፣ አንቺን ግን የሚመስልም የለም። ሰማይ አያስተካከልሽም፣ ምድርም የወርሽን ስፋት ያህል አትሆንም። የማትችለውን ችለሽዋልና የማትሸከምንም ተሸከምሽ። ኪሩቤል የልጅሽ ሰረገሎች ናቸው፣ ሱራፌልም ከበር ልጆች በታች ወድቀው ይገዛሉ። ክብር ለከፍታሽ ነው፣ ገናናነትም ለጌትነትሽ። ቅድስት ድንግል ሆይ ጉልበታችን፣ ኃይላችን፣ ሞገሳችን፣ ክብራችን፣ የተላ ደስታችን አንቺ ነሽ። ለዘመዶቻችን መመኪያ ሆንሽ፣ የዓለም ሁሉ መድኃኒት ባንቺ ተደረገ። የአምላክም ይቅርታ በሰው ልጆች ላይ ባንቺ ጸና። የፍጡር ባህሪ ከፈጣሪ ጋር ባንቺ አንድ አካል፣ አንድ ባህሪ፣ አንድ ገዢ ሆነ። ይህ ስራ እጅግ ድንቅ ነው። ሰሪ ስራውን መልበስ እጅግ መንክር ነው። ሰሪውም ስራውን የለበሰበት ስራ ትጹም ነው። ፈጣሪ ፍጥሩን መልበስ የትህትና እጅግ የተደነቀ ነው። ድንግል ሆይ አሁንም ወደ ልጆች እጮሃለሁ እንዲህ ስል ከመላእክት ልዕልና ይልቅ የሰውን መዋረድ የወደድክ ሆይ ስለ ሰራሁት ኃጢአት አትናቀኝ፣ አትንቀፈኝ። የሰማያን መላእክት አንድነት ይልቅ ምድራዊን ፍጥረታት ለመሳተፍ የወደድክ ሆይ ነውር ነቀፋ ከሌለበት ከመለኮትነት ሚስጥር አሳትፈኝ። ከኤሳው መልክ ይልቅ ያዕቆብን የፊቱን ድምድባት የወደድክ ሆይ አቤቱ ስለ ሰራሁት ኃጢአት እኔን አታርቅ። እኔ አንተን ለብቻ በደልኩ፣ ለራሴም ኃጢአትን አብዝቼ ሰራሁ። አንተ ንጹሕ አድርገህ ፈጠርከኝ፣ እኔ ግን በጠላቴ ምክር በደልኩ። አንተ በሃይማኖት በትሩፋት አስጌጥከኝ፣ እኔ ግን ኃጢአትን በመውደድ ጌጤን ሽልማቴን ተውኩ። አቤቱ ሆይ ለመንፈስ ቅዱስ ማደሪያ ሆን ዘንድ እኔን በምግባር በሃይማኖት ለማነጽ ትጋ። መንቀሳቀስ በሌለበት ኃጢአት በመውደቅ የተጎዳው እንዳልሆን አቤቱ ሆይ እኔን ይቅር ለማለት ትጋ። ይቅርታ ካንተ ዘንድ ነውና አቤቱ ሆይ ቁስል የሚፈወስበትን መድኃኒት አንተ ታውቀዋለህ። አቤቱ ሆይ ድካሜ የሚበረታበትን ረዳትነት አንተ ታውቀዋለህ። አቤቱ ሆይ ሕይወት የሚሆንበትን ጥበብ ምክንያት አንተ ታውቀዋለህ። ሰራተኛ ስራውን የሚከናወንበትን ነገር ያውቃልና፣ ስራ ለሰሪው ጥበብ ለጥበበኛ ይታዘዛል፣ ይከናወናል። አቤት ሆይ በመንፈስ ቅዱስ ኃይል ሸክላህን አድስ። አቤት ሆይ የእጆችን ስራ እንደማይጠፋ አድርግ። አቤት ሆይ የወዳጅ የአብርሃምና የይስሐቅን ኪዳን አስብ። የመረጥከውን የእስራኤል ያዕቆብን ኪዳን ሕግህን ለመጠበቅ ከአሕዛብ የለየው በሕግ ያጸናው በስም ያስጠራኸው ለቤተ ርስትም እድል ፈንታ ጽቦ ተርታ ያደረግከውንም ያዕቆብንም አስብ። አቤቱ ሆይ ከአንደበትህ በወጣው ቃል መብራትነት ለሕዝብ ያበራ ዘንድ መሪ ያደረግከውን የታመነ የሙሴን ኪዳን አስብ። በእስራኤል ልጆች ላይ መሲህ ሊሆን የቀባው በፊት ሞገስ ያገኘውን የባሪያህን የዳዊት ቃል ኪዳን አስብ። የአዳም አባቱ አንተ ስትሆን እናቱ የሆነችህን እናት የሆነችህን የተባረከች ንጽሕት ቅድስት ሙሽራ የወለዱልህን የእነዚህን ቅዱሳን ሁሉ ኪዳን አስብ። አቤቱ ሆይ ከሰማየ ሰማያት ወርደህ በቅድስት ድንግል ማኅፀን ማደርህን አስብ። አቤቱ ሆይ በማኅፀኗ 9 ወር በመወሰንህንም አስብ። የቀኑ ቁጥር 275 ቀን ነው። አቤቱ ሆይ ድንግል ስትሆን ከእርሷ መወለድህን ንጽሕትም ስትሆን በጡቷ ማደግህን አስብ። አቤቱ ሆይ በጎል መጣልህን በጨርቅ መጠቅለልህን አስብ። አቤቱ ሆይ ይህን ሁሉ አስበህ እኔን ባሪያህን ስለ ኃጢአቴ አትናቀኝ፣ አትንቀፈኝ። በማዳንህ እርዳኝ፣ በመድኃኒትህ ጋሽ በመድኃኒትህም ጋሻ ጋርደኝ። አቤቱ ሆይ ስለወለደችህ ማርያም አማላጅነት፣ ስላሳደጉ ጡቶቿ፣ ስለሳሙ ከንፈሮቿ፣ ስላቀፉ እጆቿ፣ ስለተቀበሉ ጉልበቶቿ፣ አካልም የሆኑ ዘንድ ስለነሳ ነፍስና ስጋ እርዳኝ፣ ጠብቀኝ። አቤቱ ሆይ ስለ ንጽሕት እናትህ ድንግልና እኔን ከርኩሰት አንጻ፣
ትሕትናዬንም ምረጥ አቤቱ፣ ስለ እናትህ ክብርትነት ስለ ገናናነቷም። አቤቱ ሆይ ቅዱሳን ሐዋርያትን እንደወደድክ እንደመረጥካቸው እኔንም ደግሞ ውደድ። በሰማይ ማኅበራቸው ከእርሳቸው ጋር አንድነት አድርገኝ። ወደ ሰርጋቸውም የተጠራው ልሁን። በዚህ ዓለምም እኔን ባሪያህን ከሚቃረነኝ ሁሉ አድነኝ። ከመንፈስ ወዴት ይሄዳል? ከፊትስ ወዴት እሸሻለሁ? ወደ ሰማይ ቦታ አንተ ከዚያ ነህ። ምንጣፌን በሲኦል ባነጥፍ ከዚያ እነሆ አንተ አለህ። እንደ ንስር የንጋቱን ክንፎች ብወስድ በባህር ዳርም ብቀመጥ ከዚያም ደግሞ እጅ ትመራኛለች፣ ቀኝህም ትይዘኛለች። አቤቱ ከአማልክት አንተን የሚመስልም የለም፣ እንደ ስራህም ስራ የለም። አኗኗረ የተሰወረን በዓለም ሁሉ ምልስቶ ለወደድከው እንጂ ለሁሉ አትታይም። ሰማይ ዙፋንህ ነው፣ ምድርም የእግርህ መረገጫ ናት። ባህር ባሪያህ ናት፣ ነፋሳትም ለአንተ ይታዘዛሉ። ፀሐይ መልእክተኛህ ናት፣ የጨረቃን መንገድ በቃል የተሰራ ነው። ከዋክብትም በቃል የተተከሉ ናቸው። የዓለምም ሁሉ ስፋት በእጅ የተያዘ ነው፣ ነገር ግን የምትቀመጥባቸው አይደለም። በዳርቻቸውም አትወሰንም፣ ለግዛት ወሰን ዳርቻ ወሰን የለውም። ለምስጋና ስፍር ቁጥር በኃይል ጽኑ ብርቱ ስትሆን የሁለት አረጋውያን ልጅ ተሸከመች። ባኗኗር የምትፈራ ልዩ ስትሆን ታናሽ ብላቴና ቻለች። በአባት ቀኝ የተቀመጥ ስትሆን በታችኛው ዓለም በጭኗ ላይ አድርጋ አቀፈች። ከልዑላን በላይ ልዑል የባህሪ አምላክ ስትሆን የዚህ ዓለም ከትሑት ሀገር ተመላለፍ። በሁሉ ዘንድ ብቸኛ ስትሆን በሰው መካከል ታየ። ላምና አህያ ጌታቸው እንደሆን ካወቁ በትንፋቻቸውም አሟሟቁ። እስራኤል ግን አላወቁም፣ አምላካቸውም እንደሆን ካልተመራምረው አልተረዱም፣ ከልቡናቸው መረቁ እንጂ። ነቢዩ ኢሳያስ የተናገረው ነገር በላያቸው ይደርስ ይፈጸም ዘንድ እንዲህ አለው፣ በሬ የገዛውን አወቀ፣ አህያም የጌታውን ጋጥ። እስራኤል ግን አላወቁኝም፣ ወገኖችም አላስተዋሉ። በሀገራቸው ትንቢት የተነገረላቸው በዕብራይስጥ ልሳን በምስጊዳቸው የተጻፈላቸው እስራኤል ምንም ባያውቁ ከዓለም አስቀድሞ የልዑል እግዚአብሔር ልጅ እንደሆን ክን ያወቁ። አቤቱ ሆይ እኔ በአንተ አመንኩ፣ ከዳዊት ዘር ከምትሆን ቅድስት ድንግል መወለድንም ዳግም አወቅኩ። አቤቱ ሆይ በአኗኗርህ የአብ ልጅ በሰውነት የድንግል ልጅ እንደሆን ካመንኩብህ። አቤቱ ሆይ በመለኮትነት የአብ ልጅ በትስብትህ የሰው ልጅ እንደሆን ካመንኩብህ። አቤቱ ሆይ ከሕይወት ነቅ የተገኘ የሕይወት ነቅ እንደሆን ካመንኩብህ። ከባህሪ አምላክ የተገኘህ የባህሪ አምላክ ከሕይወትም የተገኘ ሕይወት እንደሆን ካመንሁብህ። ከወላዴ ባህሪ የተገኘ የባህሪ ልጅ ሆይ ከብርሃን የተገኘ ጸዳል ከእውቀት ባህር የተገኘ ጥበብ እንደሆን ካመንኩብህ። አቤቱ ሆይ ለወለደህና ለወለደች አንድ ልጅ እንደሆን ካመንኩብህ። የላኛው ልደት ሌላ፣ ሁለተኛው ልደት ሌላ፣ ሰማይ ልደት ሌላ፣ ምድራዊ ልደት ሌላ። የፊተኛው ልደት ከሕይወት እሳት የተገኘ ሕይወት እሳት ነው። የኋለኛው ልደት ከሴት የተወለደ ከሌ ቃል። የፊተኛው ልደት ከኃይል የተገኘ ኃይል ነው። የኋለኛው ልደት የመለኮት ኃይል ነው። የፊተኛውን ሻሁት አላገኘሁትም፣ የኋለኛውን አሰብኩት አደረግኩት። የፊተኛው ሳልደርስበት አመሰገንኩት፣ የኋለኛውን በአብራከ ልቡና የሰግጄ እጅን አሰብኩት። የፊተኛው ልደት በኋለኛው ልደት ታወቀ፣ የመለኮት ወገን በድንግልና ወገን ተመሰገነ። ከድንግል ከተወለድክ ወዲህ ከአብ የመወለደ ሃይማኖት ተገለጸልን። ስለዚህም ዳዊት እንዲህ አለ፣ እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ይህንን እንግዲህ ከእስራኤል ልጅ ከይሁዳ ወገን ከላይ ቃል ስለመወለዱ ይናገራል። ከድንግል መወለድን በሚናገር ትንቢት ከአብ መወለድህ ታወቀ። አሁንም ባለመጠራጠር ከአብ መወለድን አመሰግናለሁ፣ ከድንግልም መወለድን አመሰግናለሁ። የድንግል ሆድ ከሰማይ ካለው የብርሃን ሰረገላ ሰፋ፣ የድንግል ሆድ ከአየር በለጠ ከፍ ከፍ አለ፣ በኪሩቤልም ዘንድም ተመሰገነ። የድንግል ሆድ የሰማይ ደጅ ሆነ፣ ሳይከፈትም የፀሐይ መውጫ መግቢያ ነው። የድንግል ሆድ በእውነት ለጽድቅ ገንዘብ ሳጥን ሆነ፣ የድንግል ሆድ ለልዑል እግዚአብሔር ማደሪያ ሆነ። አሁንም እግዚአብሔርን እናመስግነው እንዲህ እያል፣ ለአንተ ምስጋና ይገባል፣ ለባህሪ አባትህም ለአብ ለባህሪ ሕይወትም ለመንፈስ ቅዱስ ምስጋና ይገባል። ለተሸከመችህ ገናናነት ለወለደችህ መገዛት ለእናትህም ውዳሴ ለስግደትህም ቅድስና ይገባል። አሁንም ጸሎትን እንደ ንጹህ ዕጣን በፊት ተቀበለኝ፣ ወደ አንተም የጮኩትን የልመናዬን ነገር አድምጥ። አቤቱ የኃያላን አምላክ ስማኝ፣ የያዕቆብ አምላክ አድነኝ አድምጸኝ። አቤቱ ሃይማኖቴን ይልኝ፣ አቤቱ ጋሻችን ሆይ ተመልከት፣ ቀብተ ወደ አነገስከውም ይህ። አቤቱ ወደ አንተ የለመንኩትን ልመናዬን ስማኝ፣ ከጠላቶቼም ፍርሃት ሰውነቴን ጠብቅ። ከክንፉ ከክፉዎች ሸንጎ ከክፉ አድራጊዎቹ ከተሰውረኝ፣ እንደ ሰይፍ መላሳቸውን ከሳሉት መራራውን ነገራቸው እንደ ቀስት ከገተሩ። አምላኬ ሆይ ጩኸቴን ስማ፣ ጸሎቴን አድምጥ። አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ወደ አንተ ይድረስ። በመከራዬም ፊትህን ከኔ አትሰውር።
ጆሮህንም ወደ እኔ አዘንብል፣ በጠራሁ ጊዜ ፍጥነ መለስልኝ። አንተን አምናለሁና ማለዳ ምሕረትህን አሰማኝ፣ የሚሄድበትን መንገድህን አስታውቀኝ። ነፍሴን ወደ አንተ አንስቻለሁና አቤቱ በአንተ ተማጽኛለሁና ከጠላቶች እጅ አድነኝ። በጎ ፈቃድህን ለማድረግ አስተምረኝ፣ አንተ አምላኬ ነህና በጎ መንፈስህን በቀናችሁ መንገድ ይምራኝ። አቤቱ ስለ ስምህ አድነኝ፣ በጽድቅህም ነፍሴን ከመከራ አውጣት። በጸጋህም ጠላቶችን አጥፋቸው፣ ነፍሴንም ከሚያስጨንቋት ሁሉ ደምስሳቸው። እኔ ያንተ ባሪያ ነኝና ቃሌን አድምፅ፣ አቤቱ ሐሳቤንም አስተውል፣ የጩኸቴም ቃል አድምፅ። ንጉሴ አምላኬ ወደ አንተ ጸልያለሁ፣ ማለዳ ትሰማለህ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ አንቺ ደግሞ በጸሎቴ መጨመሪያ የወርቅ ጽንሐ ሁኚ። ልመናዬ በአንቺ ወደ ልጅሽ ኢየሱስ ክርስቶስ አቀርብ ዘንድ ካህን ዕጣኑን ከወርቅ ማጠንት እንዲጨምር እንዲሁም ጸሎቴ ከጆሮሽ ይጨምራል። ካፌ የወጣውንም ቃል ተቀበይ፣ በልቡናሽ ያደረ ይሁን። የልቡናሽ ትጋት ወደ ልቡና ትጋት ይሁን፣ የልቡናሽ ማሰብ ወደ ልቡና ያሰብ ይሁን። ልጅሽን ለምኝው እንዳያሳፍረኝ፣ ተስፋም እንዳያስቆርጠኝ፣ የልቤንም ግዳጅ እንዲፈጽምልኝ፣ ዘውትር የተመኘሁትንም እንዲሰጠኝ፣ በመንፈስ ቅዱስ በረከትም ይባርከኝ፣ የእጄንም ስራ ሁሉ ያቅናልኝ፣ በልቡናይም የሰው መውደድ ያሳድርብኝ፣ በሰውም ልቡና እኔን መውደድ ያሳድርበት፣ የእርሱንም ቸርነት በልቤ ይጨምር፣ በመለኮት ጨው የጣፍጥ ያድርገኝ፣ የጥበብ መብራትን በልቡና ያብራ፣ የእውቀት መንፈስም ከኔ ላይ አይራቅ። ይህንን ነገር ከልጅሽ ከወዳጅሽ እሽልኝ፣ ከክርስቲያን ልጆች ጋር ሁሉ አስማሚኝ፣ ልጅሽንም ከሚወዱ ሁሉ ጋር በፍቅር በአንድነት አኑሪኝ። ከክፉ ነገር ሁሉ ጠብቂ፣ ከጠላቶቼም ወጥመድ ካሽክላው አድኝ። ለጽድቅ መገዛትንም የተገዛው አድርጊ፣ ከኃጢአት ሸክም ነጻ አድርጊ። ኃጢአትን የሚሰራ ሁሉ የኃጢአት ባሪያዋ ነውና። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ በላይ ሰለጥን ዘንድ ሰይጣንን አታሰናብችው። በምውልበትና በማድረበት የልጅሽ ሰራዊቶች የሚሆኑ መላእክት ይጎብኙ፣ ከጠላት ጦርነት ያደኑኝ ዘንድ በልጅሽ መስቀል አጥርነት ትጠሪ። እኔ ባለሁበት ስፍራ ሁሉ እርኩሳን መናፍስት እንዳይገቡ በቅድስናሽ መጎናጸፊያ ሰውሪ። በልብስሽ መዓዛ ሻተት ዘንድ ከእንቅልፍ በነቀው ጊዜ ያለ ስንፍና እንዳመሰግን ጸሎት ለማስታጎል እንቅልፍ በመጣብኝ ጊዜ የልጅሽ ምልኩትነቱ ኃይል ከቅንድቤ ከሽፋሽፍት ያርቀው። አንደበቴም አንቺን ለማመስገን የተጋ የነቃ ይሁን። እግሮችን በፊትሽ ሳይናወጹ ይቁሙ። ግዳጄን ከአንቺ ዘንድ እስኪፈጽም ድረስ ለጸሎቱ እጆቼ የተዘረጉ ይሁኑ። ከጌታው ደመወዙን እንደሚቀበል ሰው ሁሉ አስሩ ጣቶችም እንደ ፋና መብራት ይሁኑ። ጠላቴን ይወጋው ዘንድ የእሳት ሰይፍንም ከአንደበቴ ይውጣ። የሚቃረነውን ይቆርጠው ዘንድ በጸሎት ሳለው በላይ ሀሳብ ማብዛትን ከእንግዲህ ወዲህ አይድገም። የሚወላውልም ልቡና አያምጣብኝ። አባቶች ቅዱሳን መነኮሳት እንዲህ ይላሉና ከእግዚአብሔር ፊት የሚጸልይ ሁሉ የልቡና ሀሳብ ከቤተ ክርስቲያን ውጭ ቢሆን ወይም ወደ ስራው አንድ ልጅ ያለው ከእርሱም ሌላ የሌለውን ሰው ይመስላል። እርሱም በእግዚአብሔር ፊት የሰዋው እርሱ ደግሞ ስለ ስጋዬ ነገር የሚደክም የነፍሱ ነገር ቸል የሚል ይመስላል። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ ልቡናዬን በመንፈስ ቅዱስ እሳትነት የተቃጠለ የተሟሟቀ አድርጊው። ከሴጣን ወገን የሚገኘውን የልቡናዬን መቀዝቀዝ ስንፍናዬንም አርቂው። ሀሳቤም በመንፈስ ቅዱስ ሙቀት የተሟሟቀ ይሁን። ጭጋግና ጨለማም ከኔ ይራቅ። ልቤም እንደ መብረቅ ብርሃን ይብራ፣ እንደ ሚያዝያም ፀሐይ በኃይል እንደሚታይ ይሁን። በማናቸውም ነገር ሁሉ ችግረኛ አታድርጊ። እናትም ለልጆቹ እንድትተጋ ለግዳጄ ሁሉ ትጊ። አይኖቼ ወደ አንቺ ያጋጥጣሉ፣ እንደ ባሪያ ወደ እመቤቴ እጅ። አይኖቼ ወደ አንቺ ያጋጥጣሉ፣ ባሮች ወደ ጌቶቻቸው እጅ እንዲያጋጥጡ። አይኖቼ ወደ አንቺ ያጋጥጣሉ፣ ልጆች ወደ አባቶቻቸው እጅ እንዲያጋጥጡ። አይኖቼ ወደ አንቺ ያጋጥጣሉ፣ ልጆች ወደ እናቶቻቸው እንዲያንጋጥጡ። አይኖች ወደ አንቺ ያንጋጥጣሉ። ሰራዊቱ ወደ ንጉሱ እጅ እንዲያንጋጥጡ። አይኖች ወደ አንቺ ያንጋጥጣሉ። ህዝቡ ወደ መኮንን እጅ እንዲያንጋጥጡ። አይኖች ወደ አንቺ ያንጋጥጣሉ። ስለ አንቺ ልመና የልጅሽ ምሕረት ይወርድልኝ ዘንድ በእስራኤል ልጆች ሰፈር መና እንደወረደ የመናውም አተያየቱ እንደ ድንብላል ጥቃቅን እንዳመዳ የምነጭ ነው። ጣዕሙም እንደ ማር ወለላ ከቅቤ ጋር ነው። ከልጅሽ ምሕረት ይልቅ ምን ይጣፍጣል? ከልጅሽ ይቅርታ ንጽህነት ይልቅ ምን ይነጻል? የበደለውን እንዳልበደል ያደፈውን እንዳላደፈ ኃጥኡንም እንደ ጻድቅ ዘማዊንም እንደ ድንግል ያደርገዋል። አሁንም ደግሞ በእኔ ይህ የሚያነጻው ይቅርታው በእኔ ላይ ይውረድ። እርኩሰቴን ያነጻ ዘንድ የልጅሽንም የምሕረቱ ዝናብ በላይ ይውረድ። የሰውነትን እርኩሰት ያጽብ ዘንድ
በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ የተመረጥሽ ድንግል ማርያም ሆይ አንጋጥጬ እንዳላፍር አምኜ ተስፋ እንዳልቆርጥ የተመኘሁትን እንዳላጣ አድርጊኝ። ድንግል ሆይ ለንጽህና መንፈስ ማደሪያ ለበረከት ማዳረሻ አድርጊኝ። ለጸሎት ሰረገላ ለምስጋና መሰላል አድርጊኝ። ድንግል ሆይ ለመጽሐፍት ነገር መከማቸው መዝገብ ለሃይማኖት ሽቱ ሙዳይ አድርጊኝ። ድንግል ሆይ በየዋህነት የተጌጥ በትዕግስትም የተከለልኩ አድርጊኝ። በዕብራይስጥ ማርያም የተባልሽ የእመቤት የተመረጥሽ ድንግል ማርያም ሆይ ወደ አንቺ የቀረብ ወደ ልጅሽም አንድ የሆንኩ አድርጊ። አሁንም ወደ አንቺ ጮኋለሁ፣ የወደድኩትን ነገር ታቀኝልኝ ዘንድ የሻትሁንም ባሰብሁት ጊዜ ሁሉ ታሳምሪልኝ ዘንድ በኢያቄም በአባትሽ ወገን የንጉሥ ልጅ ሆይ አመሰግንሻለሁ። የዳዊት ልጅ ነሽና የሊቀ ካህናት ልጅ ሆይ ውዳሴሽን አቀርባለሁ። ከእናትሽ ወገን የአሮን ልጅ ነሽና ገናናነትሽንም አደንቃለሁ። የነገድሽንም ወገን አመሰግናለሁ። ከቤተ መንግስትና ከቤተ ክህነት ተገኝተሻልና ስለዚህም የነጎድጓድ ልጅ ነሽ እልሻለሁ። ያዕቆብና ዮሐንስ አነሬጌስ ብሎ እንደጠራቸው ይህም የነጎድጓድ ልጆች ማለት ነው፣ ከቤተ መንግስትና ከቤተ ክህነት ናቸውና ስለዚህ የነጎድጓድ ልጆች ተባሉ። እኔም የነጎድጓድ ልጅ ነሽ አልኩሽ። የመውለድሽም ድምፅ ወሬ እንደ ነጎድጓድ ድምፅ ይሰማልና ከሁለቱ ከተቀቡት ነገድ በነቢያት አለቃ በሙሴ እጅ ለክህነት ከተቀባው ከአሮን ቤት በሳሙኤል እጅ ለመንግስት ከተቀባው ከዳዊት ዘር ደግሞም የአንበሶች ልጅ ነሽ እልሻለሁ። እንደ አንበሳ ግልገል ጩኸት እንደ ሴትም አንበሳ ድምፅ የልደትሽ ወሬ ይሰማልና አባቱ ያዕቆብ ይሁዳን የአንበሳ ግልገል ብሎታልና ስለዚህም የአንበሶች ልጅ እልሻለሁ። ሰለሞን እንደተናገረ እንዲህ ሲል አንቺ ሙሽራ ከሊባኖስ ጋር ነይ፣ ከሊባኖስ ጋር ነይ፣ ከአንበሶች ጉድጓድ ወጥተሽ ነይ። ከተመረጸ ነገር የተነሳ ከሚመካ ወገን የመወለድሽ ወሬ እጅግ ግሩም ነው። ድንግል ሆይ በመልክ በደም ግባት ያማርሽ የተወደድሽ የተጌጥሽ ነሽ። ከእግርሽም እስከ ራስሽ ድረስ ክፉ የለም። በነገድም ወገን የተመረጥሽ ነሽ። በመልክና በደም ግባትም ከሁሉ ይልቅ አማርሽ የተወደድሽ፣ በንጽህናም ተሸለምሽ፣ በቅድስናም ተከለልሽ፣ በሁሉም ፍጽምት ነሽ። አንቺን ለማመስገን ቃልን ከፍ ከፍ አደርጋለሁ። ለውዳሴሽም በኃይል እጮኋለሁ። ለዘፈንሽም በእጆች አጨበጭባለሁ። ለልልታሽም በእግሮች አሸበሽባለሁ። ለክብርሽም መገዛትን እሰጣለሁ። ስግደትም ለገናናነትሽ ከወዲሽ ፍሬ ባፌ እጨምራለሁ። የፍሬሽም ደም ለጆሮ የጣፈጠ ነው። የሽቱሽም መዓዛ ለአፍንጫ ያማረ የተወደደ ነው። የድንግልናሽም ምስጋና ደርቅ ጠጅ እንደጠጣ ልቡናዬ ደስ ይሰኛል። ስላስቺ ደስታዬ ምን ያህል ነው! ሐሴቴ ስለ ክብርሽ ምንኛ ነው! አነጋገርሽ ያማረ ነው። ነገርሽም የጣፈጠ ከንፈሮችሽም የሐሴት ምስሽ አንደበትሽ የምስጋና ጎርፍ ያለበት ነው። እጅግ አማርሽ እጅግም የተወደድሽ መልክሽ ምንኛ ውብ ነው! ውድሽም እንደምን ነው! ፍቅሬ ሆይ በደስታሽ ይህ ቁመትሽ የሲኒ ዛፍ ይመስላል። የልብስሽም ሽታ እንደ ሽቱ ሽታ ነው። የአፍንጫሽ ማዛ እንደ ወይን አበባ ጨርቋ ነው። የአፍሽም አከፋፍት እንደ ቀራንሞ ሰባ ሙዝ ነው። ከሊባኖስ እንጨት ሁሉ ጋራ ሁለንተናሽ አማረ የተወደደ በመንፈሳዊ ጌጽ የተጌጠ ነው። የምስጋና መብራት ይከብሻል ከመለኮታዊ ብርሃን ጋር። የብርሃን እናት ሆይ የመሲህ እናት፣ የአምላክ እናት፣ የዓለም መድኃኒት እናት፣ የናዝሬቱ ኢየሱስ እናት ሆይ ከልጅሽ ዘንድ ለምኝልኝ፣ ለስጋዬ መበረታታትን፣ ለነፍሴ እረፍትን፣ ለልቤ ሐሴትን ከዛሬም እስከ ዘላለም ድረስ ሕይወትን ከልጅሽ ከወዳጅሽ አሰጭኝ። እመቤቴ ሆይ ከሞት ለዘላለሙ ታድኝኝ ዘንድ አድኝኝ አልልም። እንዲህ ይል ዘንድ ለዘላለም የሚኖርስ ሞትን የማያያት ማን ነው? እኔስ የምለው እንዲህ ነው፣ ንስሐ እስክገባ ድረስ እንዲቆይልኝ የንስሐ ፍሬንም እስካቀርብለት ቸርነቱን ደስ እስካሰኝ እንዲጠብቀኝ ነው። እመቤቴ ሆይ አንቺ ጠብቂኝ፣ ለዘውትርም ከኔ እንዳትርቂኝ። ነፍስና ስጋዬን ወደ አንቺ አደራ እሰጣለሁ። በእድሜም ሁሉ ለዘውትርም አትተይኝ። በዚህ ዓለም በሚመጣውም ዓለም እኔን ባሪያሽን ከሚመጣብኝ መከራ ሁሉ ጠብቂ። አሜን። የወላዲት አምላክ ረድኤት በረከቷ ጸሎቷ አማላጅነቷ ከሀገራችን ኢትዮጵያ ከመላ ሕዝበ ክርስቲያናችን ከቅድስተ ሃይማኖታችን ኦርቶዶክስ ተዋሕዶ ጋር ለዘላለም ይኑርልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጸእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘ ሀበሳ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ ኩሉ እኩይ መሲሐኪ ይእቲ መንግሥተ ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ወእግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባዖት
ሰላም ለኪ ብሩክ ታንቲ ምንስቶ ብሩክ ፍሬከርሲ ኪ ተፈሲ ፍስቶ በልተ ጸጋ እግዚአብሔር ምስለኪ ሳሊ ወጸሊ ውሃ በፍቅሮ ልኪ ኢየሱስ ክርስቶስ ከመ ይስረለለ ሀጣዊ ነ አሜን።